በሕይወታችን ስንኖር የግድ ማወቅ የሚገቡን ነገሮች በሚል ርዕስ ይህንን የላይፍ ሌሰን ክላስ የምሰጣችሁ ስሜ አብርሃም ይባላል። እንግዶች ካላችሁ እንኳን በሰላም መጣችሁ። ሰብስክራይብ በማድረግ የኛ ቤተሰብ መሆን የምትችሉ መሆኑን መግለጽ ፈልጋለሁ። የመጀመሪያውን የላይፍ ሌሰን የምንመለከተው ሌሰኑን በማንበብና በሱ ዙሪያ ያሉ ማብራሪያዎችን በማስቀመጥ ይሆናል። ሶ የመጀመሪያው we will receive a body። እንግዲህ ስንኖር አንድ ማወቅ የሚገባን ነገር ሰውነትን መቀበላችንን ነው። ከናታችን ማህፀን ስንወጣ ጀምሮ የኛ የሆነ በማያቋርጥ ለውጥና እድገት ውስጥ የሚያልፍ ቦዲ አለን። ስለዚህ ይሄ ቦዲያችን ወደድነውም ጠላነውም የኛው ሆኖ እስከ ዘላለም ይዘልቃል። ሰውነታችንን የመጠበቅ የመንከባከብና የመውደድ ድርሻው የኛ የራሳችን ነው ማለት ነው። ሁለተኛው በህይወታችን ስንኖር የግድ ማወቅ የሚገባን ነገር ደግሞ we will learn lessons የሚለው ነጥብ ይሆናል። ይሄ እንግዲህ ትምህርትን መማር ላይ ትኩረት ያደረገ ነገር ነው። እንግዲህ ሁላችንም እንደምናውቀው ከተወለድንበት ለት ጀምሮ ህይወት የሚባል ኢመደበኛ ትምህርት ውስጥ ገብተን በየለቱ እንማራለን፣ በየለቱ እውቀቶችን እንቀስማለን። ስለዚህ ልብ ብለን ካስተዋልነው በእያንዳንዱ ቀን ህይወት ጥሩ አድርጋ ታስተምረናለች። ምናልባት ህይወት የምታስተምረን ትምህርት ወደድነውም አልወደድነውም ኢመደበኛ በሆነ መልኩ መማራችን ይከተላል ማለት ነው። ሶ በሶስተኛ ነጥብ ላይ ደግሞ የምንመለከተው ላይፍ ሌሰን growth is a process of trial and error ምን ማለት ነው? እድገት የመሳሳትና የመሞከር ሂደት ነው። ስለዚህ እድገትን ማምጣት የምንፈልግ ከሆነ በመሳሳትና በመሞከር የህይወት ቤተ ሙከራ ውስጥ ማለፍ መቻል አለብን ማለት ነው። በመሳሳትና በመሞከር የህይወት ቤተ ሙከራ ውስጥ ስናልፍ የዛን ጊዜ እየሞከርን ስንሳሳት ትክክለኛ የሆነ ነገር ጋር እየተጠጋንን መጣለን። እንግዲህ ስተት ደግሞ የመሞከራችን አንዱ አካል ነው ማለት ነው። በስተት ውስጥ ሙከራ ይኖራል፣ በሙከራ ውስጥ ደግሞ እድገት የሚባል ነገር ይመጣል ማለት ነው። በአራተኛ ነጥብ ላይ የምንመለከተው a lesson is repeated until learned የሚለው ነጥብ ነው። ምን ማለት ነው? እስክንማረው ድረስ ትምህርትን መድገም ይኖርብናል። alright so በተለያየ መልኩ ትምህርት ለኛ ሊቀርብ ይችላል። ስለዚህ ለኛ የቀረቡ ትምህርቶችን ተምረን እስክናውቃቸው ድረስ ሳንሰለች መደጋገም ይኖርብናል። ከተማርነው በኋላ ወደ ሌላ ትምህርት ደግሞ መሸጋገርም ያስፈልጋል። በአምስተኛ ደረጃ ማወቅ የሚገባን በህይወታችን ስንኖር learning lessons does not end እንግዲህ ትምህርት ማብቂያ የለውም። ከህይወት ለመማር እስከፈለግን ድረስ ሁሉ ጊዜ እንማራለን። ምክንያቱም ትምህርትን ያላካተተ የህይወት ክፍል ስለሌለ ነው። በህይወት እስካለን ድረስ ዘወትር የምንማረው ትምህርት አይጠፋም። ኦኬ ሶ በስድስተኛ ነጥብ ላይ there is no better than here ምን ማለት ነው? እዚያ ያለው ነገር አሁን ካለው ከዚህ የተሻለ ላይሆን ይችላል። አያችሁ እዚያ ነገ ከነጎዲያ እንደርስበታለን ብለን የምናስበው ነገር ይደርስና ልክ እኛ ጋር ሲመጣ አሁን ካለው ነገር የተሻለ ላይሆን ይችላል። ስለዚህ ሌላ እዚያ እንደርስበታለን ብለን የምናስበውን ነገር ማሰብ እንጀምራለን። እንደገና ልብ ማለት ያለብን አሁን ያለንበትን በአግባቡ መኖርን ማወቅ ያስፈልጋል ማለት ነው። alright so ሰባተኛውን ነጥብ ደግሞ የሚከተለው ቦርድ ላይ እንከተላለን። ሌላው እንግዲህ በሰባተኛው ተራ ቁጥር ላይ የምናነሳው ነጥብ others are mirrors of you mirrors ማለት መስተዋት ማለት ነው። ሌሎች ሰዎች የኛ መስተዋቶች ናቸው። አያችሁ እኛ የምንወደውን ነገር የሚወዱና የምንጠላውን ነገር የሚጠሉ ሰዎችን ስናገኝ እንወዳለን። ነገር ግን እኛ የምንወደውን የማይወዱና እኛ የምንጠላውን ነገር የሚወዱ ሰዎችን ስናገኝ መራቅ አይኖርብንም። ለምን? ምክንያቱም እነሱ ሰዎች የኛ መስተዋቶች ስለሆኑ ጉድፋችንን የሚያሳዩን፣ ድክመቶቻችንን የሚያሳዩን ቆንጆና ጥሩ መስተዋቶች ስለሆኑ ለመሻሻል በሮችን ስለሚከፍቱልን ነው።
ኦኬ ሶ በስምንተኛ ተራ ቁጥር ላይ ደግሞ የምንመለከተው ሌላው ሌሰን what you make of your life is up to you ኦኬ ምን ማለት ነው ማድረግ የሚጠበቅባችሁን ነገር በህይወታችሁ የምታደርጉት ራሳችሁ ናችሁ ራሳችንን ማሻሻል የምንፈልግ ሰዎች ማሻሻል የምንችለው ራሳችንን ሌላ ሰው መጥቶ ሊያሻሽለን አይችልም እንግዲህ በህይወት ውስጥ ምን የሚባል ነገር አለ ምርጫ የሚባል ነገር አለ ምርጫ ሁሉ ጊዜ በህይወት ውስጥ ተትረፍርፎ ይገኛል ማለት ነውና በህይወት ማድረግ የሚገባንን ነገር መርጠን ካወቀን በኋላ የግዴታ ያንን ነገር ማከናወንና ማሳካት የምንችለው እኛን በትክክል ወደ ስኬታችን መምራትና ወደዛ ሊወስደን ሊያሻግረን የሚችለው ኃላፊነት ያለው መዳፋችን ላይ ነው All right so በ9ኛ ተራ ቁጥር ደግሞ የምንመለከተው ላይፍ ሌሰን your answers lie inside you ምን ማለት ነው የትኛውም ጥያቄዎች መልስ በውስጣችሁ አሉ ለህይወት ጥያቄዎች የሚሆኑ መልሶቻችን የት ነው ያሉት በውስጣችን አሉ የምናስተውል የምናደምጥ የምናምን ከሆነ የትኛውም አይነት ጥያቄ መልስ በውስጣችን በደንብ ልናገኘው እንችላለን በመጨረሻ የምንመለከተው ነጥብ we will forget all this እንግዲህ እነዚህን በሙሉ ምን እንላለን እንዘነጋለን መዘንጋት ሌላው አንዱ የሰው ልጆች ባህሪ ነው ይሄንንም ደግሞ ማወቅ ያስፈልጋል መዘንጋትን ማሻሻል መዘንጋትን ለማሻሻል መሞከር ደግሞ የነጥቡ ዋና ሐሳብ ነው ሁሉም ሰው ይዘነጋል ስለዚህ እኛ ደግሞ ከሌላ ሰው በተሻለ ሁኔታ የመዘንጋት ክህሎታችንን ለማሳደግ ያስፈልገናል ማለት ነው እንግዲህ ይሄንን ከተከታተላችሁ በኋላ ለኛ ማህበረሰብ እጅግ በጣም አስፈላጊ ላይፍ ሌሰን ነው የምትሉትን መርጣችሁና የራሳችሁን አስተያየት በማስቀመጥ ኮሜንቱ ላይ በታጋሩን እየመጣን የምናነብ ይሆናል ለሌሎች እንዲደርስ ሼር ማድረግ ለሌሎች እንዲደርስ ከስር ሌሰኑን ላይክ በማድረግ ማጋራት ትችላላችሁ አብራችሁ የቆየሁት እንግዲህ አብርሃም ነኝ በሌላ ሌሰን እስከምንገናኝ እግዚአብሔር ፍቃዱ ይሁን በእያላችሁበት ሰላም ሁኑ ቻው